ሮቦት የቤት ለቤት የጤና እንክብካቤ አገልግሎት ሁለት ሺ ዘጠኝ ላይ ጥሩ ወር ላይ ተመሰረተ ቤት ውስጥ ለረዥም ጊዜ በህክምና ወይም ደግሞ በህመም ለሚሰቃዩ ሰዎችና ለአረጋውያኖች የድጋፍ እና የእንክብካቤ ስራ ለመስራት ነው እየተቋቋመው በሁለተኛ ደረጃ ደግሞ ለአዲስ ተመርቀው ለሚወጡ ከሜዲካል ስኮል ተመርቀው ለሚወጡ ልጆች የስራ እድርን ለመፍጠር ነው የተቋቋመው ራያችን ምቹ የሆነ ኢንቫሮንመንት ለአረጋውያኖች እና በህመም ለረዥም ጊዜ አልጋ ላይ ለሚቆዩ ሰዎች ምቹ የሆነ ኢንቫሮንመንት ኢትዮጵያ ውስጥ መፍጠር አፍሪካ ውስጥ መፍጠር ነው ራያችን በዚህ ጉዞ ውስጥ ባለፉት ሁለት አመታቶች ውስጥ ወደ ስምንት ሺህ የሚሆኑ ሰርቪሶችን ፕሮቫይደር ሰርቪሶችን ሰጥተናል ከዛ በተጨማሪ ከሰማኒያ በላይ ለሚሆኑ ሰዎች ደግሞ የስራ እድልን ከፍተናል አሁን ባለንበት ደረጃ ላይ ከ ሰባት የጤና ባለሙያ በላይ እጃችን ውስጥ ይዘናል አምስት የሚሆኑ ደግሞ ማኔጅመንት ስታፍ አለን መንግስታዊ ከሆኑ ሆስፒታሎች ጋራ ከግል ሆስፒታሎች ጋራ ፓርትነር ሆነን እየሰራንን ያለ ነው ወይም የስራ ጋር ሆነን እየሰራንን ያለ ነው ለሶስተኛ ጊዜ የቤት ለቤት የጤና እንክብካቤ አገልግሎት ትሬኒንግን ኢትዮጵያ ውስጥ ካሄደናል ለመጀመሪያ ጊዜ ኢትዮጵያ ውስጥ የሆም ቤስደ ኬር ሰርቪስ ወይም ደግሞ የቤት ለቤት የጤና እንክብካቤ አገልግሎት ላይ ጥናት ሰርተናል ያንንም ጥናት መሰረት ባደረገ ነው ሮቦት የቤት ለቤት የጤና እንክብካቤ አገልግሎት ስራውን እየሰራ ያለው ይሄ የቤት ለቤት የጤና እንክብካቤ አገልግሎት በትክክል አስፈላጊ ነው ወይ ለእኛ ማህበረሰብ የሚለውን ነበር ጥናታችን ሊዳስስ የሞከራው አስፈላጊ ስከሆነ በምን አይነት ሁኔታ ነው መተግበር ያለበት የሚለውን ነበረ እየሞከረ ነበረው ዳስሳው ያሳየን እነዚህ እነዚህን አይነት ነገሮች ዳስሳው ሳይቶናል አሁን ደግሞ በቅርብ ጊዜ ውስጥ በኢትዮጵያ ውስጥ ለመጀመሪያ ጊዜ ቤት ለቤት የጤና እንክብካቤ አገልግሎት ከባለድርሻ አካላቶች ጋራ ሆነን የመግባቢያ ወርክሾፕ የእኛን ቻሌንጆች ወይም ደግሞ እየገጠሙን ያሉትን ችግሮች እና የነበሩትን ኮንትሪት ያደረግ ነውን ያበረከትነውን ነውን ያበረከት ለማህበረሰቡ በዚህ የቤት ለቤት የጤና እንክብካቤ አገልግሎት ስር ያበረከት የገጠሙን ችግሮች በመወያየት ወደ መፍትሄ ሊያደርሰን የሚችል የመግባቢያ ስብሰባ አካሄደን ነበረ